ሰላም እንዴት ናችሁ ውድ ዩቲዩብ ቤተሰቦች ዛሬ ደግሞ ይዘን የመጣነው በዲዛይን ኦፍ ቢም ሲንግል ሪንፎርስድ ቢም ዳብል ሪንፎርስድ ዲ ሴክሽን እና ኢንቨርቲካል ሴክሽን እነሱን ዲዛይናቸውን እንዴት እንደምናረጋቸውና አናላይዝ እንዴት እንደምናረጋቸው ከዛ ምንድነው ቢሃይንድ ያለው ኮንሰፕት የሚለውን ነገር ዲቴል እናያለን። የዲዛይን ኦፍ ቢም ኢቮሉሽን ፓርት ነው። አሁን ቢም ዲዛይን ማድረግ ማለት ምን ማለት ነው ስንል ቢም ዲዛይን ማድረግ ማለት ሪንፎርስመንት በቃ ፋይናል አውትፑት ሪንፎርስመንት ዲቴይሊንግ ምናምን ስናገኝ ዲዛይን ማድረግ ማለት ነው። አናላይዝ ማድረግ ማለት ደግሞ በተሰጠው ማርክ ክሮስ ሴክሽን ሞመንት ስንፈልግ ኬሪንግ ካፓሲቲ ስንቀበል ካደረግን አናላይዝ አድርገን ማለት ነው። ደግሞ ዲዛይን ማድረግ ማለት ያ አፕላይ የሆነ ሞመንት ሎድን ወደ ሞመንት ቀይረን በዛ ሞመንት ፋይናል አውትፑት የክሮስ ሴክሽን ነምበር ኦፍ ባር ምናምን እናገኝ ከሆነ ዲቴይልድ ዱንግ ነው የምንሰራ ከሆነ ዲዛይን የምንለው ማለት ነው። ስለዚህ አሁን ዲዛይን ማ ከመግባታችን በፊት ምንድን ነው ቢም ስንል ቢም ሰር ሆሪዞንታል ስትራክቸራል ሜምበርስ ዛት ሳፖርት አፕላይ ሎድ ስንል 01 ፕራይመሪሊ ዜሮን ዌይት ፕራይመሪሊ ባይ ኢንተርናል ሞመንት ሳንድ ሺርስ ማለት ቢም ማለት ሆሪዞንታል ስትራክቸራል ሜምበር ነው። ያ ደግሞ ሳፖርት የሚያደርገው ምንድን ነው አፕላይድ የሚሆነው ሎድ አለ። አሁን ቢም ሆሪዞንታል ሜምበር ስለሆነ እሱ ለቨርቲካል ሎድ አፕላይ ይሆናል እና ደግሞ የራሱ ሴልፍ ዌይት ሪዚስት ያ ሳፖርት ያደረ እንዴት አድርጎ ኢንተርናል ሞመንት ክሬት ያደርጋሉ ጀነሬት አድርገው ኢንተርናል ሞመንት እና ሼርን ጀነሬት አድርገው በዛ ነው ሪዚስት የሚያደርጉት ማለት ነው። ሌላ ደግሞ አሁን ይሄ አሁን ቢም ነው። አሁን ፖይንት ሎድ አለ፣ ዩዲኤል ሎድ ዩኒፎርም ዲስትሪቢዩትድ ሎድ አለ፣ ከዛ እንደ ሰፖርት ራሽን ነው። ይሄ ደግሞ ኒውትራል አክሰስ ሜታ አፕላይድ ሎድ ማለት ነው። ስለዚህ አሁን በዚች ምክንያት አሁን ቢምን ዲፋይን እናደርጋለን። ስንት አይነት ሎድ ነገር ስናይ ኢፍ ዳርጃ ሎድ አፕላይድ ዜሮ ደመንበር ሪፈርቶስ ቢም ማለት አሁን ይሄ አፕላይ ተደረገው አግዣ ሎዱ ዜሮ ሚሆን ከሆነ ያ ስትራክቸራል ሜምበር ምን ይባላል? ቢም ይባላል ማለት ነው። ከዛ ግን ከዲፍረንት ፍሮም ዜሮ ኢፍ ደ አግዣ ሎድ ኢዝ ኮምፕሬሲቭ ፎርስ ደመንበር ኢዝ ኮልድ ቢም ኮለን ቢም ኮለን አንድ ላይ ማለት ነው። ቢም እና ኮለን አንድ ላይ ያዘ ማለት ይሄ አግዣል ፎርሱ ኮምፕሬሲቭ ኮለን። ከዛ ደግሞ ግን አግዣል ፎርሱ አግዣል ሎድ አፕላይድ የሆነው ቴንሳይል ፎርስ ከሆነ ማለት ወደ አወይ የሚሳሳብ ከሆነ አወይ ማለት ከሆነ ማለት ነው። ቴንሳይል ፎርስ ደመንበር ውድ ቢ ቴንሽን ታይም ማለት ነው። ይህ ቴንሽን መንበር ማለት ነው። ስለዚህ ይህ አሁን በቃ ቢም ላይ ዝም ብለን ዘና ኢንትሮዳክሽን ለማየት ነው። ከዛ አሁን ቀጥሎ ምናየው ምንድነው ዳይሬክትሊ ወደ እንትን እንገባለን። አሁን ዲዛይን ኦፍ ሲንግል ሪንፎርስድ ሬክታንጉላር ቢም ሴክሽን ማለት ነው ምንድን ነው የሚለውን እና ኤግዛምፕሎችን ደግሞ ምን አይነት አሰምፕሽኖች አሉ አሁን እነዛን ዲዛይን ለማድረግ አሰምፕሽኖች አለን አሰምፕሽኖችን እና ሙሉ ዲቴል ወደ ታች ያለ ማለት ነው። ስለዚህ ዲዛይን ኦፍ ሲንግል ሪንፎርስድ ሬክታንጉላር ሴክሽንስ ሬክታንጉላር ሴክሽን ማለት ነው። ከዛ አሁን ቤዚክ አሰምፕሽኖች አሉ። አሁን በአልቲሜት ሊሚት ስቴት መጀመሪያ ላይ አይተናል እነሱን። አሁን እነሱን ያለ ካላያችሁ እነሱን ሄዳችሁ ምናምን ይታዩ እነሱን አይነ ማየታችሁ ከሆነ ያው አልቲሜት ሊሚት ስቴት በዛ ስንሰራ አሰምፕሽኖች አሉ። ቢም ዲዛይን ለማድረግ የመጀመሪያ አሰምፕሽን ምንድን ነው? ፕሌን ሴክሽንስ ፐርፔንዲኩላር ቱ ዘ አክሲስ ኦፍ ቤንዲንግ ሪሜን ፕሌን አፍተር ቤንዲንግ። ፕሌን ሴክሽን መጀመሪያ የነበረው ከቤም ማለት ሎዱ አፕላይ ከሆነ በኋላ ፕሌን ነው ማለት ነው። እና ደግሞ ስትሬን ኢን ዘ ኮንክሪት ኢዝ ኢኳል ቱ ዘ ስትሬን ኢን ዘ ስቲል አት ዘ ሴም ሌቭል ማለት ሙሉ በኮንክሪቱ ላይ ያለው ስቲሉም ላይ ያለው ስትሬኑ እኩል ነው። ያ ለምንድን ነው? አሁን አይዞትሮፒክ የሚባል መንበር አለ፣ እሱም ነው ወደዛ ለማድረግ ነው። ተመሳሳይ ነው፣ አንድ ላይ ኮምባይን ሆኗል ለማድረግ ማለት ነው። እና ሌላኛው አሰምፕሽን ሶስተኛው ምንድን ነው? ዘ ስትሬስ ኢን ዘ ኮንክሪት ኤንድ ሪንፎርስመንት ካን ቢ ኮምፒውተድ ፎር ስትሬን ዩዚንግ ስትሬስ ስትሬን ከርቭ ኦፍ ዘ ኮንክሪት ኢንዱስትሪ ማለት ነው። ይሄ ያንግስ ሞዱለስ ተጠቅመን ስትሬን አለ፣ ያ ስትሬን ደግሞ የስቲሉ ነው የኮንክሪት እኩል ብለናል። እንደዛ ከሆነ ስትሬሱን ካልኩሌት ለማድረግ ስትሬስ ስትሬን ከርቭ ተጠቅመን ስትሬኑንም አንድ ላይ አድርገን ስትሬስ እናገኛለን ማለት ነው። ከዚህ ዘተንሳል ስትሬንግዝ ኦፍ ኮንክሪት ኢዝ ኔግሌክትድ ኢን ፌጀራል ስትሬንግዝ ካልኩሌሽን። አሁን ቤንዲንግ ሞመንት ነው ስንሰራ ቴንሳይል ስትሬስ ኦፍ ቴንሳይል ስትሬንግዝ ኦፍ ኮንክሪቱ ምን እናደርጋለን? ኢግኖር እናደርጋለን። ለምን ኮንክሪት የምንጠቀመው ለምንድን ነው? ኮምፕሬሲቭ ስትሬንግዝ ብቻ ማለት ነው። ደግሞ ስቲልን የቴንሳይል ስትሬንግዝ ስለሆነ የኮንክሪቱም ቴንሳይል ስትሬንግዙን ኢግኖር እናደርጋለን ማለት ነው።
Kaza. Concrete is assumed to fail when the maximum compressive strain reaches a limiting value of meltdown. Concrete fail me arego mecheno malte compressive stress u compressive strain u maximum siwon malte limiting value chu bending bending siwon momentum nam sinoro ndet no miwon 0.0035 siwon fail arega nalale kaza gin actual fail compression kone 0.002 malte no ehe aun ka code de mesere no ibcs 2 1995 le malte no ya aun oldum adisu lay almost tinish yone modification nagar andu gin aun ኮንሰፕቱን ለማየት ስለሆነ ወልዱ ካየና ወደዛ መቀየር ያኔ እና አሁን ዲዛይን ቢንን ስናደርግ ዋን መጀመሪያ ምንድነው ያስፈልገን ኢፌክቲቭ ስፓን ሌንግዝ ማወቅ አለበት ለዛ ኢፌክቲቭ ስፓን ኦፍ አውን የቢም ኮንቲኒስ ቢም ሲምፕሊ ሰፖርትድ የካንቲሊቨር ምናምን እነዚያ ዩዘስ ላይ የተገለጹ ናቸው ከነዛ አሁን ላይ ከተወሰኑ ነው ስለዚህ ኢፌክቲቭ ስፓን ኦፍ ሲምፕሊ ሰፖርትድ ሜምበር ሻል ቢ ተክናስ ሎር ኦፍ ዘ ፎሊንግ ከሁለቱ እንትን አሁን እዚህ ጋር ኤ እና ቢ ይላላ ከነዛ ውስጥ የሚያንሰው ነው ውስጥ አንደኛው ዘ ዲስታንስ ቢትዊን ሴንተር ላይንስ ኦፍ ዘ ሰፖርት የሰፖርቱ ሴንተር ላይን ማዕከል ያለው ዲስታንስ አንድ እሱ ሁለት ደግሞ ክሊር ዲስታንስ ቢትዊን ዘ ፌስ ኦፍ ዘ ሰፖርት ፕላስ ዘ ኢፌክቲቭ ዴፕስ እቺ ዴፕዟን እንጨምራለን ስለዚህ ከሁለቱም ያንሰው ምን እናደርጋለን ኢፌክቲቭ ስፓን ሌንግዝ ብለን እንወስዳለን ማለት ነው ለሲምፕል ሰፖርት ከዛ ደግሞ ሁለተኛ ምንድነው ዘ ኢፌክቲቭ ስፓን ኮንቲኒስ ለምን ይሻል ኖርማል ቢተክናስ ዲስታንስ ቢትዊን ዘ ሴንተር ላይን ኦፍ ዘ ሰፖርት አሁን ኮንቲኒስ ከሆነ ምንም ኮምፔር ምን አደረገው ነገር የለም ዲስታንስ ቢትዊን ዘ ሴንተር ላይን ኦፍ ዘ ሰፖርት ያለው ዝም ብሎ ነው ማለት ነው ከዛ ካንቲሊቨር ከሆነ ፎር ዘ ካንቲሊቨር ዘ ኢፌክቲቭ ስፓን ኢዝ ቴክን ቱ ቢ ኢትስ ሌንግዝ ሜጀርድ ፍሮም ዘ ፌዝ ኦፍ ዘ ሰፖርት ፎር አን አይሶሌትድ ፊክስድ ኢንዲድ ካንቲሊቨር እና ደግሞ ሁለተኛ ምንድነው ሴንተር ላይን ኦፍ ዘ ሰፖርት ፎር ዘ ካንቲሊቨር ዊች ፎርምስ ዘ ኢንድ ኦፍ ዘ ኮንቲኒስ ቢም ማለት እቺያውን ፕሮፐር ካንቲሊቨር ምናምን ከሆነ ሴንተር ላይን ኦፍ ዘ ሰፖርት ፎር ዘ ካንቲሊቨር ምናምን ከዛ ከፌዝ ኦፍ ሰፖርት ደግሞ ሜጀር አድርገን እንደዚህ አይሶሌትድ ምናምን ከሆነ ያደርገን ማለት ነው እና ለምሳሌ አሁን ፍሌክጀራል ስትሬስ ዲስትሪቢዩሽን ሲንግል ሪንፎርስድ ሬክታንጉላር አርሲቢ ላይ አሁን ቢሙ እንደዚህ ነው ከላይ የታየ የላይኛው ምንድነው ኮምፕሬሲቭ ፎርስ ነው የታችኛው ምንድነው ቴንሳይል ማለት ነው ስለዚህ ኮንክሪት በቴንሽን ዊክ ስለሆነ ነው ሪንፎርስመንት እናስገባው እቺ የራፍ ስቲል ምንላት ማለት ነው ይሄ ቶታል ደብዙ ነው እቺ ደግሞ ኢፌክቲቭ ዲናት እቺ ደግሞ ከቨር ምንላት ማለት ነው ይሄ ክሮስ ሴክሽን ቢ ነው ዊዙ ማለት ቢሙ ክሮስ ሴክሽን ቢ ነው ከዛ ስትሬኑ ይሄ ነው እቺ ኮንክሪት ስትሬን ናት ከዛ ከዚህ እስከ ኒውትራል አክሲሱ ኤክስ ዲስታንስ ካለ እቺ ደግሞ የስቲሉ ስትሬን ናት እቺ የኮንክሪት ስትሬን ኮ ኤ ኒውትራል አክሲስ ነው ከዛ አሁን እዚህ ጋር ፓራቦሊክ ነው ፍሌክዘር ስትሬስ ዲስትሪቢሽን ነው እና ፓራቦሊክ ስለሆነ እሱን አናሊዝ ምናምን ለማድረግ ምንድነው የምንጠቀመው ኢንቴግሬሽን ምናምን እንጠቀማለን ስለዚህ ያንን ኢንቴግሬሽን አሁን ሲምፕል ካልኩሌሽን ስለማይመቸን ምን እናደርጋለን ማለት ነው እንደዚህ ወደ ሬክታንጉላር ብሎክ equivalence ተደርጓል ማለት ነው simplified stress distribution simplified ስለተደረገ ወደዚህ ይሄን ነው የምንጠቀመው ያ ማለት እቺ x የነበረችው ምን እናደርጋለን 0.8x distance ነው ማለት ነው rectangular ስናደርግ አሁን እንደዚህ ሲቆርጥ እንደዚህ የሆነ distance እዚች ጋር ምትቀራለች እዚች ጋር ደግሞ ትርፍ ምትቀር ስላለች እሷን እንትን ለማድረግ area ምንዛራ እንደመጨ ማለት ነው እንደዚህ rectangular አደረግነው 0.8 እቺ ደግሞ compressive force ሆናት ይሄኛው ማለት እቺ FCD የdesign compressive strength ነው በconcrete እቺ ደግሞ ቴንሳይል ፎርስ ማለት ነው የስቲሉ ቴንሳይል ፎርስ ኤሪያ ኦፍ ስቲል ታይምስ ይልድ ስትሬንግዝ ኦፍ ስቲል ማለት ነው ስናደርግ እናገኘው ይሄ ነው ስለዚህ አሁን ይሄንን ፎርሙላዎችን እንደመሰረት ነው እንደምናደርገው እነዚህን ሳሚሽን እና ሞመንት ነው ያረግነው ፎርሙላዎችን እናገኘው እና አሁን ከዚህ በኋላ ዋናው ማለት የሚያስፈልገን ኮንሰፕት ምንድነው አሁን ይሄ ባላንስድ ፌለር ኮምፕሬሽን ፌለር ቴንሽን ፌለር ፌለር የሚባሉ አሉ አሁን እዛ ብዙ ጊዜ እንትን እናደርጋለን ምክስል እናደርጋቸው ምንሰራው ክሊር አድርገን ኮንሰፕቱ ምንድን ነው ደግሞ ቀጣ ምንድን ነው ፎርሙላዎች ልጋ ስንጠቀም እንዴት ነው የሚለውን ነገር ቀጣ ቪዲዮ ላይ እናያለን አሁን እዚህ ላይ ጥያቄ ምናምን ካለ ግልጽ ያልሆነ ነገር ካለ ፎሎ ማድረግ ትችላላችሁ እባካችሁ አሁን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ ሰብስክራይብ አድርጋችሁ ቀጣ የሚሰራቸው ብዙ ቪዲዮዎች እንዲኖራችሁ ቀላል እንዲደርሳችሁ ማለት ትችላላችሁ ሰንደበታችሁን አመሰግናለሁ ታንክ ዩ ስለነበረን ቆይታ እና እንዳትረሱ ሰብስክራይብ ማድረግ